ተመልካቾቼ እንደምን ዋላችሁ? ዛሬ የምንሰራው የጥብስ ወጥ አሰራርን ነው። ለጥብስ ወጥ አሰራር የሚያስፈልጉትን ነገሮች አቅርቤያለሁ፣ አሳያችኋለሁ። ተቀምሞ የተፈጨ በርበሬ፣ የተደለዘ ነጭ ሽንኩርትና ዝንጅብል፣ መከለሻ፣ የስጋ መጥበሻ፣ ጨው፣ የተነጠረ ቅቤ፣ ዘይት፣ ኮረሪማ ዱቄት፣ ጥቁር ቅመም ዱቄት፣ ቲማቲም ድልህ፣ ደቆ የተከተፈ ቀይ ሽንኩርት፣ ስጋ እና ያው እንደተለመደው መስሪያ ዕቃ ናቸው የሚያስፈልጉት ማለት ነው። እና አሁን ወደ ስራችን እንሄዳለን። ስራዬን ለመስራት እጄን መታጠብ አለብኝ። እታጠባለሁ። እሺ አሁን ስጋውን እናያለን። ለጥብስ ስጋ ነጣ ነጣ ያለ ጮማ ያለበት ቢሆን ይመረጣል። ጮማ የሌለበት ቀይ ስጋ ብቻ ከሆነ ሲጠበስ ይቃጠላል፣ ወዝ የለውም ማለት ነው። ስለዚህ ስጋው መመረጥ አለበት ቆንጆ እንዲሆን እና አሁን ምንድነው የምናደርገው? እንከትፈዋለን። አከታተፍ እንደ ፍላጎት ነው። ተለቅም እናርግ ያለ በትንንሹም እናርግ ያለ ሰው እንደ ፍላጎቱ መክተፍ ይችላል። እኔ አሁን እከትፈዋለሁ ማለት ነው። አሁን እዚህ ጋር እንዲህ ብከትፈው ይሄ ስጋ ይሄ ጮማ አንድ ቦታ ብቻ ነው የሚሆነው እና በትንሽ በትንሹ እያደረኩኝ እከትፈዋለሁ። ይሄ ጮማ አሁን ትልቅ ነው። እንዲህ ብከትፈው ለዚህኛው ያገኘዋል ማለት ነው። ስለዚህ እንዲህ አደበላልቀን ነው የምንከትፈው። ጨርሼ እንገናኛለን። ስጋውን ከትፌ ጨርሻለሁ። አሁን ለመጥበስ አዘጋጀዋለሁ ማለት ነው። እንግዲህ አከታተፍ እንደ ፍላጎት ነው ብያለሁ። እዛ ደረግና እዚህ ጋር ይቀመጣል። እንዲጣፍጥ ቅመም እንጨምርበታለን። የትኛውን ቅመም? ነጭ ሽንኩርትና ዝንጅብሉን። በቃ እንደ ስጋው ነው የምንመጥነው። ከዛ ኮረሪማ፣ ስጋ መጥበሻ፣ ዘይት፣ ትንሽ ስጋው ቆንጆ ስለሆነ ብዙ ዘይት አይፈልግም። ከዛ በኋላ እለውሰዋለሁ። ጨው ቢጨመር ቆንጆ ነው የሚሆነው። ባይጨመርም ችግር የለውም፣ በኋላ ይስተካከላል። ግን የበለጠ ጥሩ እንዲሆን ማለት ነው። ጊዜ ካላችሁና ከፈለጋችሁ ይችን ትንሽ ማቆየት ይቻላል። ቅመሙ ወደ ስጋው እንዲገባ ማለት ነውና ምንም ማለት አይደለም። እሱ ሲበስል ሲንተከተቅ ወጥ ሲገባ ይሆናል። ከዛ በኋላ እዚህ ጋር አረግና እጠብሰዋለሁ ማለት ነው። ሌላም ማዘጋጀው ስላለ እሳቱን አልለኩስም። አሁን የሚቀጥለው ስራ ሽንኩርትን ማቆላላት ነው። ስለዚህ የሽንኩርቱ መጠን የሚወስነው የስጋው መጠን ነው። ስጋው ብዙ ከሆነ ሽንኩርቱን በርከት እናደርጋለን። ስጋው ትንሽ ከሆነ እያየን እናስተካክላለን። ቁሌቱ የሚወሰነው በስጋው ወይም በዋናው በምንሰራው መጠን ነው። ከዛ ዘይት ልጨምር። ጨው
ትንሽ አሁን እሳቴን እለኩሳለሁ። ኃይለኛ ላይ ነው የማደርገው። እንዴ አስተካክልና እሳቱን አይቼ ከዛ በኋላ ይሄንን መሰል አሁን ደግሞ ይሄንን መሰል አረግና አስተካክዬ እተወዋለሁ። ማማሰያው እዚሁ ይሁን። እዚሁ ቆሜ ስጋውንም እጠብሳለሁ፣ ሽንኩርቱንም አቁላላለሁ ማለት ነው። ጠብቁኝ እናንተ። ቲማቲሙ ቆንጆ ቲማቲም ነው። ፈሳሽ ስላልሆነ ቲማቲም ውሃ ይምጠጥ ምናምን አንልም። እዚህ ላይ ከሽንኩርቱ ጋር ማቁላላት ይቻላል። አሁን ቲማቲም ሲጨምሩ እንደ ፍላጎት ነው፣ አለመጨመርም ይቻላል። በሽንኩርት ብቻ መስራት ትችላላችሁ። ትንሽም ማድረግ ብዙም ማድረግ ይቻላል። እና ይሄንን እንዲህ አድርጌ ምንም ሳልጨምር ቀስ ብዬ በሽንኩርቱ እንዲዋሃድ አድርጌ ጠብሰዋለሁ። እሳቱን እቀንሳለሁ። አሁን በቃ ይሄኛው ገና ነው፣ ማማሰል ነው። በኋላ ማስተካከል። ይሄ የመጥበሻው ሜዳ ባዶ መሆን የለበትም፣ ምክንያቱም ሊያርብን ይችላል። እና ወደ ሽንኩርት እሄዳለሁኝ፣ እንገናኛለን። ስጋው በቅቶታል። እሳቱን አጠፋዋለሁ። ጠቆር ማለት የለበትም፣ ወጥ ላይ ስለምንጨምረው በቂ ነው ማለት ነው። ስለዚህ እሳቱ ይጠፋና እዚሁ እንድጃው ላይ ይቆያል። ይሄኛው ቲማቲሙ ምንም አልጨመርኩበትም እስካሁን። እሳቱን ቀንሼ በራሱ እየጠበስኩት ነው። ምክንያቱም የቲማቲሙ መጎምዘዝ ወይም ቃና ጥብስ ሲል ስለሚጠፋ መጠበስ አለበት እና አሁንም እጠብሰዋለሁ። ቀስ ብዬ እሳት ቀንሻለሁ። እንገናኛለን። ሙቅ ውሃ እጨምርበታለሁ ትንሽ፣ ምክንያቱም እንዳያርብኝ። ምንም ውሃ ነገር እርጥበት ነገር ብዙ ስለሌለው አሁን በርበሬ መጨመር ጥሩ አይሆንም እና ትንሽ ውሃ ጣል። ሙቅ ውሃ ነው። በርበሬ ጨምራለሁ። አሁን ለዚህ ስጋ ለዚህ ሽንኩርት እና ቲማቲም ምን ያህል ብጨምር ይበቃል ነው የምለው። ይበቃል። በቃ አሁን ትንሽ አቁላለዋለሁ። እንገናኛለን። እኔ ጠብ እያደረኩኝ አቁላላለሁ። ውሃ ጠብ እያደረኩኝ ነው ያቁላለሁት። በስሏል፣ ይበቃዋል። እንግዲህ በጣም መብሰል አለበት፣ ምክንያቱም ሽንኩርቱም ሊፈጣ አይገባም ማለት ነው እንደኛ የወጥ አሰራር ህግ። ስለዚህ አሁን የቀረኝን እጨምራለሁ። ቅመሞች እስካሁን አልገቡም። ይሄ ምን ጊዜም በርከት ሲል ዝንጅብልና ነጭ ሽንኩርቱ ቆንጆ ነው። የስጋ መጥበሻ ዱቄቱ ማለት ነው። እቺም ትንሽ ኮረሪማ በርከት
ጥቁር ቅመም በርከት አሁን ሁሉንም ቅመም አንዴ ነው የጨመርኩት። ይቻላል እንደዛ ማድረግም ማለት ነው። ስለዚህ ይሄንንም ጥብስ አደርገዋለሁ አብሬ። ዋናው መጠበሱ ላይ ነው። እንገናኛለን። አሁን ይበቃዋል። ቅባት ይወላችሁ የለውም፣ ምክንያቱም ስጋው ቅባታማ ስለሆነ የዛ ይበቃዋል፣ እንዳይበዛበት ብዬ ነው። አሁን ስጋውን እጨምራለሁ። ስለማይመቸኝ ነው ለእጄ። አሁን አብሬ ለወስ አደርጋለሁ። እስቲ ትንሽ አንድ 30 ሰከንድ የሚያክል አሸተላለሁ ከበርበሬው ጋር። ጠብቁኝ። እንዲመቸኝ ቦታውን እቀይራለሁ። እዚህ ጋር ይጥፋ። እሳቱን ቀነስ። አሁን በቃ ሙቅ ውሃ አለኝ፣ እከልሳለሁ። ይፍላ። ምክንያቱም ውፍረትና ቅጥነቱን ለማወቅ የሚመቸኝ አሁን ሲፈላ ነው። መጀመሪያ ካቀጠንኩት በጣም ሊቀጥንብኝ ይችላል። እሺ አሁን ውፍረቱን አያችሁ። ቅድም የጨመርኩት ውሃ ነው። አሁን ለመከለስ ለመገመት የሚመቸኝ ምንድነው ስጋው ምን ያህል በስሏል የሚለውን ማየት ነው። እኔ አንዷን ወጥ አድርጌ አይቻለሁ እና በዛ ምን ያህል ውሃ ብጨምር ሳይቀጥን ሳይወፍር ይስተካከልልኛል ብዬ አስቤ ነው የምጨምረው። ስለዚህ አሁን እከልሳለሁ። ትንሽ ያስጨምረኛል። ምክንያቱም እስቲ ወፍራም ወጥ ልስራ ቁጭ የሚል ማለት ነው። ይበቃል። ይሄ ብስል ሲል እንግዲህ ቆንጆ ይሆናል፣ ይወፍራል። እንገናኛለን። እሺ ቆንጆ ሆኖ በስሏል፣ ስጋውን በስሏል። አሁን መከለሻ ጨምራለሁ። ትንሽ መከለሻ በቃ ከዛ ይማሰላል። ያውላችሁ ውፍረቱ ቆንጆ ነው እና ለመከለሻው መብሰል ካሁን በኋላ ያለው እሳት በቂው ነው። አሁን በቅቶታል። እሳቱን እቀንሳለሁ እና የዛሬውን የጥብስ ወጥ አሰራር ጨርሰናል። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩኝ።